ሌላ ቀን ተጨምሮ ተሰብስቦ እንዋያ የሚልም ካለ አንድ አቋም ነው ችግር የለም ግዜውን ጠብቆ እጁን አውጥቶ መናገር መብቱ ነው እንደተባለውም ደግሞ ያነሱት በቂ አይደለም የሚለው አበዛ ደግሞ መልሰን ሰብስበንም አዋያት እንችላል ችግር የለብን ግን ዋናው ቁም ነገሩ አንድና አንድ የሂጦር መሪ እኛ መሆናችን ነው እኛ ምናውቀው ሌላው ከኛ በታይ መሆኑን ነው የምናውቀው ይሄም ሰራዊት የሚያምነው እንደዛ ነው ይሄ ሰራዊታችን ጋር ደግሞ እቺ ተራርቀን ከርመናል እንወያይ እንነጋገር ጥፋት እየገባ ነው አንዳንድ አሉባልታ ገብቶ እየከፋፈለን ነው የሚከፋፈለን ነገር ምንድነው ጥቅም ነው አንዱ ተጠቃሚ አንዱ ተጎጂ ሆኖ ነው ምንድነው የሚለው ነገር በመክክር ሃኔ ጀምሮ ያለውን ችግር ነቅሰን አውጥተን ማስተካከል እንድናስተካከል ነው እኛ የጠራን አንዱ አንዱ እንዲለይ አንዱ አንዱን ለነወነጅል አይደለም እንደተባለው ጥቅም እንደሆነ ምናልባት ባሉ ቦታ ሃላይ ያለነውን አማራሮች ተጠቃሚ ያደረገ አካል ሊኖር ይችላልና ኦሪተር ሁሉም ያመነባቸው አሉ ሊያነቡን እኛ ይቻልነውን ያህል መመለስም ለዚህ ውይይት ብቻ ነው እኛ የጠራን ለሌላ እንዳልሆነ ይሄን ሁሉም ተገንዘቡ ጊዜው ረዘመ መንግስት ምን እያለ ነው መንግስትኛን ወደ ኋላ የሚወጋን ውግ ያለ ወረዳም ጀምሮ ከዞን ጀምሮ ከመከላከያ ጀምሮ እኛንም የሚወጋን ውግ ያለ ያነው ውጋ ቀስ ብለን መንግስትም ጋር ሳንጣላ ክብራችንን አስቀምጠን አስከብረን እንቀመጣለን ብለን ስንል ጊዜው እየረዘመ ክፍተት እየሰጠን ያለን እና ዛሬ ሰብስበን ያልነው ያንን ክፍተት ተከፍቶ ባለጋራ ገብቶ እንዳይበተነን ባለጋራ ገብቶ የታገልነውን እንዲያ ማያችንን እንዳይቀማን የሰራነው ይሄ ሁላ እንደቀጠል ሲረግፍ የከረመ ሰራዊት ሲራብ የከረመ ሰራዊት ይሄ አፈር ሲበላ የከረመ ሰራዊት እንዳልሰራ እንዳይሆን ሙያችንን ጠብቀን ከደረጃው እንድንደርስ ለመመካከር ብቻ የሰበሰብን ስብሰባ ነው ይሄንን እንድታውቁት ይገባል እኛ ጥሪ አድርገናል የወሎ ፋኖ የሆንክ በሙሉ እዚህ እንድትገኝ ብለን በየሁሉም ልከናል የመጣ መጥቷል የመጣም ደግሞ መዋያት አለበት ግድ ነው መዋያት የቀረ ካለ ደግሞ ቀን ይዘን ደግሞ አንጥፈን ደግሞ ማዋያት ነውና የሚገባው ለሌላ ለመሆነ እያጀን እንዳልሆነ ወቁትም ጨርሻል።